ጤናስጥልኝ ውድ ወገኖች የቲ ሳቱ ኬቲ ፋይናንሻል ኤልኤልሲ እንዲሁም ማደር ሙልጌታ ከሰላምታ ፋይናንሻል በየሳምንቱ ይዘንላችሁ የምንቀርበውን የገንዘብ አያያዝ የተለያዩ የህይወት ተመክሮቻችንን ወደ እናንተ ይዘን የምንቀርብበት ቀናችን ነው። እንደምን ውላችኋል? እንደምን ሰንብታችኋል? በዛውም ደግሞ እንኳን ለፋይናንሻል ሊትረሲ መንት አደረሳችሁ እንላለን። ማህደር እንዴት ዋልክ? እንዴት ነበር ቀን? በጣም ደህና ነኝ የትዬ፣ እግዚአብሔር ይመስገን። እኛ ጋር እንደገና ግሉሚ የሆነ ክረምት መሰል ነገር መጥቷል። ወቅቶች እንደሆነ እንደዚሁ በእኛ ላይ የተፈራረቁ እኛም እድሜያችን እየፈጀን ነው። ትልቁ ቁም ነገር ግን ለአዲስ ቀን መብቃት ነው። በዚህ አጋጣሚ አንችንም የሚያደምጡንም የሚመለከቱንም በሙሉ እንኳን ለአዲሱ አርብ አደረሳችሁ እላለሁ። አሜን አሜን። እንኳን አደረሰን ማህደር። እንግዲህ ዛሬ ይዘን የመጣ ነው ይሄ ወቅቱ ፋይናንሻል ሊትረሲ መንዝ ወይም የገንዘብ አያያዝን እውቀት የምናከብርበት ወር ስለሆነ እንግዲህ በዚህ በአሜሪካ የመሬት ቀን፣ የሴቶች ቀን፣ የእናቶች ቀን፣ የአባቶች ቀን ምናምን እየተባለ የተለያዩ በዓሎች ስላሉ በዚህ ወር ደግሞ ኤፕሪል ፋይናንሻል ሊትረሲ መንዝ እዛ ውስጥ እንግዲህ በምንጓዝበት ጊዜ ምን ያህል ወደኋላ ቀርተናል፣ ምን ያህል ትክክል መንገዱ ላይ ነው ያለ ነው፣ በዛስ ውስጥ ደግሞ ለማለፍ እና ፎይታን ለማግኘት ምን ማድረግ አለብን የሚለውን አንዳንድ ነገር እኔና ማህደር እየተቀባበልን እንግዲህ የምናደርጋቸውን ነገሮች ይዘንላቸው የቀረብነውን ወደ እናንተ አሁን እንጀምራለን። ማህደር እንዴት ነው? ወደዛ ብንገባ ምን ይመስላል? በጣም ጥሩ ነው። በጣም ጥሩ ነው። እንግዲህ ብዙ ጊዜ በየወራቶቹ ከገንዘብ ጋር በተያያዘ ከላይፍ ኢንሹረንስ ጋር በተያያዘ የበለጠ እንድናውቅና የበለጠ እንድንሰለጥን ቀናቶች ይሰየሙለታል። ሚያዚያ እንግዲህ ኤፕሪል የገንዘብና ብልሃቱ ብልጭታ ወር ብለነዋል። አንዳንዴ ብልጭ ካላለልን የምንሰማውን ነገር ወደ ቁም ነገርነት አንቀይረው። እጅግ በጣም ጠቃሚ ራሱ እንኳን ቢሆን በር ላይ የተቀመጠ የሚያደናቅፍ ድንጋይ አመቱን በሙሉ አይተነው አንድ ቀን የጣለለት ልናነሳው እንችላለን። እንደዚህ አይነት መንገዳችን ላይ የተጋደሙ እንቅፋቶችን እንድናይ አይናችን ከፍተን እንድናይ መነጽራችን ማያሳይና ብለሪ ከሆነ እሱን እንድንጠርገው ነው ማለት ነው እንደዚህ አይነት ግዚያቶች የሚፈጠሩልን። ስለዚህ በዚህ አጋጣሚ በዚህ የብልጭታ የውቀት ቁም ነገሮችን የማስተዋወስ የገንዘብና ብልሃቱ ወር አንዳንድ የገንዘብ ሐሳቦችን እንነጋገራለን። ሰዎች ሄደው ይሰራሉ፣ ገንዘብ ያመጣሉ። ጤናማ የሆነ የገንዘብ አያያዝ የሌለበት ቤት ከሆነ ግን ሁሉ ጊዜ ስትረስ ነው፣ ሁሉ ጊዜ ሮሮ ነው፣ ሁሉ ጊዜ እጥረት ነው። አለማችን ያው ከሪሶርስ ስኬርሲቲ ጋራ ውድድር የሞላባት ስለሆነች እኛም የድርሻችንን ለማንሳት እንደየሙያችንና እንደየአቅማችን ወጥተን እንገባለን። ስለዚህ ጤናማ የሆነ የገንዘብ አያያዝ ዝግጅት ያስፈልገዋል ነው ቁም ነገርና መልእክቱ። ጤናማ የሆነ የገንዘብ አያያዝ ማለት የምናወጣውን ማወቅ፣ የምንከፍለውን ማወቅ፣ እጃችን ላይ የሚቀረውን ማወቅ፣ ተጨማሪ ገንዘብ ለማግኘት ማድረግ ያለብንን ነገር ማወቅ፣ በተለይ ደግሞ እንደ ፋሚሊ እንደ ቤተሰብ ባልና ሚስት ልጆች ያሉበት ከሆነ ተናቦ ትራንስፓረንት በሆነ ሁኔታ መኖር፣ ከዕዳ ነፃ መሆን፣ ብዙ ኮምፖነንቶች አሉ። ጤናማ የገንዘብ አያያዝ ዝግጅት እውቀት ይፈልጋል የመጀመሪያው ነገር። ሌላው ለውጥ ነው። አንዳንዴ ለውጥ የሚያስፈራን ሰዎች አለን። ስፔንዲንግ ሀቢታችን መቀየር አለበት። አሜሪካ እጅግ በጣም ብዙ ሰዎች ከእጅ ወደ አፍ የሚኖሩባት ሀገር ሆና ብዙ ሰዎች ግን ክሬዲት ካርዳቸውን ከአፍ እስከ ገደፉ ጢም ብሎ ወዲያው ለመጠቀም የማይፈሩ ሰዎች ሞሉባት ሀገር ናት። ያ ሆኖ ሰዎች ያንን ክሬዲት ካርድ መጠቀም ማቆም፣ መጥፎ የሆነ ስፔንዲንግ ሀቢታችን መቀየር፣ ምናልባት ከልጆቻችን ጋር ትራንስፓረንት በሆነ ሁኔታ ማውራት፣ ከህይወት አጋሮቻችን ጋር እንደዚሁ መነጋገር መጀመር፣ ምን ባደርግ ህይወቴን ልቀይር እችላለሁ። ለውጥ የሁሉ ነገር መጀመሪያ ነው። ነገር ግን ለውጥ ቀላል ነገር አይደለም። በነገራችን ላይ ብዙ ጊዜ ለውጥ አካባቢያችን ላይ፣ አገር ላይ፣ ህይወት ላይ ብዙ ነገር እንፈልጋለን። ተቀይሮ ለማየት የምንፈልገው ነገር ግን መጀመሪያ ራሳችን እንድንቀይር ይጋብዘናል። ያ ሲሆን ብዙ ጊዜ እንቸገራለን፣ ዲፋይን እናደርጋለን፣ እንገዳደረዋለን። ከገንዘብ ጋር ያለ ነገር መሰረታዊ የሆነ ለውጥ ያስፈልጋል። የመጀመሪያው የአቲቲዩድ ለውጥ ነው። እኔ ይሄን አያስፈልገኝም፣ እኔ ይሄ አለኝ። ለመስማት እርግጠኛ ያልሆነ ልብ፣
ለመስማት ወይም ደግሞ ቀልቡ ለመሳብ ያልፈቀደና ያልወደደ ልብ ለለውጥ ተዘጋጀ አይደለም ማለት ነው። ሰው የመጀመሪያው ርምጃ እሱ ነው። ሌላው ኃላፊነት ነው። ከገንዘብ ጋር ገንዘብ ሲመጣ አብሮ ኃላፊነት ሪስፖንሲቢሊቲ ይመጣል። አንድ ሁለት ሶስት አራት ብለን سنቀበል ገንዘቡን እንከፍለው ቤት ኪራይ ይኖራል የምንከፍለው ዕዳ ይኖራል የምንገዛበት እንጀራ ምንገዛበት ገንዘብ ይኖራል። ኃላፊነት እንዳለብን ማወቅ መቻል አለብን። ይሄ መብራት ይሄ ሻማ እየበራ እንዲቀጥል ምናልባት ጋዝ ሊኖረው ይገባል ወይም ደግሞ በየወሩ ቢላችን መክፈል ሊንቀጥል ይገባል። ያንን ገንዘብ እኛ ሪስፖንሲብል ሆነን እናመጣው ሰዎችን መንቀሳቀስና ሄደን መስራትና ማምጣት መቻል አለብን። ሜካኒካል አይደለ ለነገሩ ሜካኒካል ነገሮችም ይበላሻሉ ፊክስ መደረግ አለባቸው። ከለውጥ ጋራ ሪስፖንሲቢሊቲ እጅግ በጣም አስፈላጊ ነገር ነው። እኔ የዚህ ቤት አባወራ እኔ የዚህ ቤት ራስ ነኝ ካልኩኝ ሁሉ ጊዜ ያንን ዳቦ የማምጣት ኃላፊነት አለብኝ ማለት ነው። ገንዘቡንም ስመነዘርና ሳጠፋው እንደ ሪስፖንሲብል እንደ ኃላፊነት እንደሚሰማው ሰው መሆን መቻል አለበት ማለት ነው። ሌላው ምን አለኝ ምን ጎደለኝ የሚል ጥያቄ መጠየቅ አለበት። የኔ የሆነ ነገር ብላችሁ ብትሉት ነገር ምንድነው ቤታችሁ ውስጥ እስቲ ካላችሁ ለምሳሌ ቤቴ ውስጥ ምን ያለው ምናልባት እነዛን ሶፋዎች በክሬዲት ካርድ ነው የገዛቸው ውጭ ያለው መኪና በዕዳ ነው የተገዛው ቤቱ በዕዳ ነው የተገዛው የኔ የምለው ነገር ምንድነው ምንድነው እሱ የጎደለኝ ምናልባት በየወሩ ወይም ደግሞ በየአመቱ ላደርጋቸው መፈልጋቸው እጅግ በጣም ወሳኝ የሆኑ የህይወቴ ጉዳዮች በገንዘብ እጥረት ምክንያት አላደረኳቸው ለምንድነው ያ የጎደለኝ አንዋኗሪን የቱ ጋር ነው መቀየር ያለብኝ ገንዘብ ለገንዘብ የቱ ጋር ነው የሚሰራው መስሪያ ቤቴ አካባቢ ያሉት የቤኔፊት አይነቶች ምን ናቸው መቼ ነው ኤክስፓየር የሚያደርገው የዴንታሉ ነው የቪዥን ኢንሹራንስ ነው የሚሻለኝ ከውጭ ብገዛ ይሻለኛል ከማርኬቱ ላይ እንዴ መሰረታዊ የሆኑ ነገሮችን ማወቅ መቻል አለብን ማለት ነው። ይሄንን ለማድረግ ብዙ ጊዜ እንደምታውቁት ኢንቨንቶሪ ያለና የሌለ ነገር ቼክ መደረግ አለበት። እንደዚህው ምን አለኝ ምን ጎደለኝ የሚል ነገር ቼክ ሳናደርግ የምንኖር ከሆነ አንድ አይነት ኑሮ ልንኖር እንገደዳለን ማለት ነው። ሌላው ክሬዲት ሪፖርት ብዙ ጊዜ የተለያዩ ትልልቅ ክሬዲት ኤጀንሲዎች አሉ እዚህ ሀገር ላይ መኪና ልገዛ ስል ክሬዲት ቼክ ይደረጋል ላይፍ ኢንሹራንስ ልገዛ ስል ክሬዲት ቼክ ይደረጋል የመኪና ኢንሹራንስ ልገዛ ስል ክሬዲት ቼክ ይደረጋል ቤት አፓርትመንት ልከራይ ብል ክሬዲት ሪፖርት ቼክ ይደረጋል። የትኛውም ቦታ ላይ ክሬዲት ወሳኝ ነገር ነው። ስለዚህ የክሬዲት አጠቃቀማችንን እጅግ ሳይንሳዊና ሳይንሳዊ በሆነና በሰለጠነ መንገድ ልንጠቀምበት ይገባል ማለት ነው። ይሄንን ኢንዲኬት የሚያደርጉ የተለያዩ ሪፖርቶች አሉ ስለኛ የሚናገሩ ጃይንት የሆኑ ትልልቅ የከስተመር ኤጀንሲ ኦፊሶች አሉ። ብዙ ኢንሹራንስ ካምፓኒዎች ወይም ደግሞ ኢንስቲትዩሽን ስለኛ ማወቅ ስለሚፈልጉ እና በሚፈልጉበት ጊዜ የነርሱን ቢሮዎች ያንኳኳሉ። የማህደርን ክሬዲት ፈልግ የነበረ ሪፖርቱ ምን አይነት ሰው ነው ሆቢው ምንድነው ያን ሪፖርት ብትመለከቱት ልደነግጡ ትችላላችሁ። እያንዳንዱ ያደረጋቸዋቸው ነገሮች እንቅስቃሴዎች በሙሉ አሉበት። ያንን ማግኘት እጅግ በጣም ወሳኝ ነገር ነው ማለት ነው። ሪቫይዝ ለማድረግ ስለኛ ምናሻሽላቸው ነገሮች ካሉ ሌላው በዘፈቀደ አለመኖር ነው። ይሄ እዚህ ጋር እንደምትመለከቱት ይሄ ሰርክል ነገር የጎደለው አንድ ቅርጽ አለ። ስማርት ማለት ቀን የሆነ አሳቢ የሆነ ነገን የሚያስብ ዛሬን የሚጠቀም ለጊዜ ትልቅ ቫልዩ ያለው ወይም ደግሞ በእቅድ የሚኖር ማለት ነው። ስንተነተነው ስማርት ያው ስማርት ነው ኤም ሜዥረብል ነው የምናደርጋቸውና ምን ሰራቸው ነገሮች በሙሉ ሜዥረብል መሆን አለባቸው። የሶስት ወር እቅድ ያመት እቅድ የሁለት ወር እቅድ የአስር አመት እቅድ የሶስት ወሩ ካልሰራ ምናልባት የሚቀጥለው ላይ ሌላው ደግሞ ምናደርጋቸውና ምናቀዳቸው ነገሮች የሚሳኩ እንጂ በጣም የተጋነኑ ያልሆኑ እና ደግሞ ሲሳካ ደግሞ ልባችንን የሚያስደስቱ ልጆቻችንን የሚያስደስቱ ቤተሰቡን በሳቀና በጤናማ ህይወት የሚሞሉ መሆን አለባቸው ማለት ነው። ትራከብል ደግሞ የምናስባቸውና የነደፍናቸውን እቅዶች ደግሞ እንደዚሁ ልንከታተላቸው የምንችል ወይም ምንከታተላቸው መሆን አለባቸው ማለት ነው። ገንዘብ
እንዲሁ ዝም ብሎ ደስታን አይፈጥርም በነገራችን ላይ ከእቅዶች ጋር አካላውሃድ ነው በስተቀር ትልቁ ቁም ነገር ምንድነው ቁልፉ በእጃችን ነው ያለው ማንንም ይባልን ቤት አንኳኩቶ አንተ እንዲህ ማድረግ አለብህ አንተ ሚል የለም ሁሉም ሰው ለራሱ የራሱ አለቃ ነው ከፈለገ ያንን ሶሉሽን ያለበትን ሳጥን ሊከፍተው ይችላል ካልፈለገ ደግሞ ቁልፉን ጥልቁ ቃኖስ ላይ ሊጥለው ይችላል ስለዚህ ሁሉም በእጃችን ነው ያለው ማለት ነው ለመማርም ለማወቅም ለመሰልጠንም ፕሮስፐረስ ይሆነ ኑሮ ለመኖርም ሶ አንድ በዚህ በሚያዚያ የፋይናንሻል ሊትረሲ ወር ያንድ የ39 አመትን ሰው ኬዝ እንመልከት ይሄ ሰው 65000 ብር ገደማ ያገኛል በመስሪያ ቤት ወደ 8% ገደማ የሪታየርመንት አካውንቱ ላይ ኮንትሪቢዩት ያደርጋል በጠቅላላ ከመስሪያ ቤቱ እየተዋጣለት ያለው ወደ 3% ገደማ ነው የመስሪያ ቤቱ ኢንሹራንስ በተለይ የህይወት ኢንሹራንስን በተመለከተ ወደ 20000 ገደማ ነው ብዙ ጊዜ በነገራችን ላይ አነስ ይላሉ ከመስሪያ ቤታችን አካባቢ የምናገኛቸው የላይፍ ኢንሹራንስ ፖሊሲዎች አንዳንዴ ያመት ደሞዛችንን ሁለት ጥፍ ሚደርስበት ጊዜ አለ ስናቆም ግን የሚያቆም ነው ይሄ ሰውዬ ያልከፈለው ገና የተገዛ የቤት ዕዳ አለ ወደ 340000 ብር የመኪና ዕዳ እንደዚሁ 34000 ብር የክሬዲት ካርድ ዕዳ ወደ 11000 ብር ሶስት ልጆች ያሉት አባወራ ነው እንግዲህ በከደሞዙ ሁሉ ነገር አውጥቶ በየወሩ ወደ 500 ብር ምን ላድርገው የሚለው 500 ብር ገደማ አለው ምናልባት ይሄንን የ8% እስከ ማቺንግ ብቻ መስሪያ ቤቱ እስከሚያዋጣው ድረስ ቢሄድ እጁ ላይ ወደ 3250 ብር ሊተርፈው ይችላል ማለት ነው ሙሉ በሙሉ ገበያ ላይ ስለሆነ ሲወድቅ የሚወድቅ ሲነሳ የሚነሳ ስለሆነ መስሪያ ቤቱ እስከሚያዋጣለት ድረስ ቢሄድ የተረፈውን በራሱ መንገድ ገንዘቡ ማይወድቅበት ቦታ ቢያደርገው እና ሴኩሪቲ ወይም ዋስትና ቢገዛበት ሊያዋጣ ይችላል እና ያንን እስቲ እንመልከት ሶ ኤሶ የመጀመሪያ ያደረገው ነገር ስለገባው የክሬዲት ካርድ እዳው ወደ 11000 የአሜሪካን ዶላር ገደማ ስለሆነ በአቨሬጅ ከ9 እስከ 11000 የአሜሪካን ዶላር እዳ ያላቸው ሰዎች ሚኒመሙን እየከፈሉ ቢቆዩ ከ38000 እስከ 45000 ብር በ30 አመት ጊዜ ውስጥ ለወለዱ ብቻ ሊከፍሉ ይችላሉ ስለዚህ ከዚህ ከ500 ብሩ ላይ በዚህ ወር ሄሶ ያደረገው ነገር ምንድነው እዳ ቆረጣ ነው እዳ ቆረጣ ምንድነው ባስቸኳይ ከላው ላይ ይሄንን ንጻነቱን ይገፈፈውን የክሬዲት ካርድ መቆራረጥ ነው መቆራረጥ ስንላችሁ በነገራችን ላይ ከዚህ በኋላ ሰውየው ዋይዝ በሆነ መንገድ ይጠቀምበታል ነው እንዳትሳሳቱ ስለዚህ በአመት 4800 ገደማ በላው ላይ ከዚህ ቀደም ሲከፈል በነበረው ላይ ለመክፈል ወስኗል which is awesome ትክክለኛ ማድረግ ያለበት እንደውም የተወሰኑ የፓርታይም ስራዎችን ጨመር አድርጌ እነዚህ ለመክፈል በቃ እንደዚህ አልመሰለኝም ነበር እንደዚህ አይነት ጉዳት እንደሚያመጣ አላወኩም ነበር አንዳንድ ጊዜ የመጨረሻ በቃ መቀመቅ አይነት ነገር ውስጥ ሆነ ልክ ጅቡ ግሬን እየበላው ነውና ዝምበል አይነት ኑሮ ስንኖር እንታያለን ምንም እንዳልተፈጠረና ሰላም እንደሆነ አይነት ነገር ለመታየትና በመታየት ብቻ ፋንታሳይዝ እያደረግን ለመኖር የፈቀድን ሰዎች አለ ይሄ በጣም ጥሩ ርምጃ ነው ሌላው ለኢመርጀንሲ የሚሆን ምንም ነገር የለውም ይሰው ምንም 100 ብር ከዚህ በኋላ ለክፉ ቀን ድንገት እኮ የውሃ ማጠቢያ የማሽን የልብስ ማጠቢያ ሊበላሽ ይችላል ምናልባት ትኬት ቆርጠህና ልባል እችላለሁኝ አገር ቤት ስለዚህ በአመት 100 ብሯን ቢያስቀምጥ ወደ 1200 ብር ገደማ ትሆናለች ማለት ነው የክሬዲት ካርዱ ሰለባ እንዳይሆን ያደርገዋል ማለት ነው በጣም መሰረታዊ እርምጃዎች ናቸው ሌላው ራሱንና ውዶቹን የሚያደንበት ፕላትፎርም ነው ይሄ ፕላትፎርም አሁን የዚህን ሰው ስንመለከተው ገቢው 65000 ብር ነው ኦኬ ይሄ ሰው ያንድ ነገር ቢሆን pretty much ሰዎቹ ይሄንን 340000 ብር ቤት ይከፈሉ አይኖሩ እዳ ሌላ እዳ አለ ወደ 34000 ብር የመኪና እዳ አለ ሶስት ልጆች አሉ አምስት ራሳቸውን ሆነው ነው የሚኖሩት እነዚህ ሰዎች ስለዚህ ይሄ ገቢ ይሄ 65000 ብር መቀጠል አለበት
and at the same time iheda mekafal mechal allebet sewoch beda yenoru qedim indalkuachu qedem si negen annawq negen yihono neger magemet michilna mawq michilo igziaber bichala enya madreg minichilo qedim indallo qulfu bejjachin dallo kaften በስራት ከሆነ በስራት ፕሪቲ ማች ኢትስ ኦኬ ብለን ኢግኖርም እናደርገው ከሆነ ደግሞ ኢግኖር ልናደርገው እንቻለን ማለት ነው። ኦኬ አሁን እዚህ ጋራ በፍቅር የታተመ ቃል ኪዳን ነው እንደመለከተው በዚያ በ3250 ብር በአመት ሌላ በጀት ከኪሱ ሳይወጣ በነገራችን ላይ ሌላ በጀት ከኪሱ ሳይወጣ የህይወት ዋስትና ወደ 679253 ሊገዛለት ይችላል። ካንደኛው ቋት ወደ አንደኛው ቋት በማዞር ብቻ። በህመም ጊዜ ወደ 679253 ብር በተመሳሳይ ሁኔታ አለ ማለት ነው። ክሮኒካሊ ቢታመም ክሮኒካሊ መታመም ማለት ምንም አይነት ህመም ሊሆን ይችላል መንቀሳቀስና መብላት መታጠብ መልበስ ባይችል ሁለቱን ማድረግ ባይችል የከፋ ህመም ወይም ደግሞ ጽኑ ህመም ካንሰርና ስትሮክን ይመሳሰሉ በነገራችን ላይ ቀድም ከተገናኘን ጀምሮ በየ14 ሰከንዱ ስትሮክ ሃርት አታክ ያገኛቸው ሰዎች ቤት ይቆራጫቸው ቀድም ይሄንን ሰዓት ይሄን ፕሮግራም ከጀመርን ሰዓት ጀምሮ እንደዛ ባለ ጊዜ ይሄን 679253 ብር ሊጠቀሙ ይችላል ማለት ነው። አሁን በጣም ኢንትረስቲንግ ወደ ሆነ ነገር እንመለስ። በመስራቤቱ በኩል ወደ 8% ገደማ ገበያው ላይ ሲያደርግ የነበረው ኮንትሪቢዩሽን 65 እና ከዚያ በኋላ ለጦረታው አስቦ ነው ይሄ ሰው በጣም ዋይሰው ነው የምር። ለማንኛውም ግን በዚህ በኩል ከኢንሹራንሱ ጋር በተያያዘ ባለው አካውንት ውስጥ ለጦረታ በደረሰ ጊዜ ወደ 165000 ከታክስ ነፃ የሆነ ገንዘብ ሊኖረው ይችላል። ከፍም ሊቻል ዝቅም ሊቻል ከመስራ ቤት ጦረታ አካውንቱ ደግሞ you remember 33% ብለን አልነበረ ወደ 1951950 ወደ 3900 ገደማ ኮንትሪቢዩት ያደረገ ቀጥሏል ማለት ነው። ያ ወደ 287195 ብር ይወለለታል። ሁለቱን ስናነጻጽራቸው ስቲል ከዚህ ከኢንሹራንሱ ጋር ያለው ሞር ሊሆን ይችላል because ይሄ 287195 ብር ገና መንግስት የሚካፈለው ነው ማለት ነው። ታክስ ያልተደረገ ታክስ የሚደረግ ነው ማለት ነው። ሶ ይሄ በፍቅር የታተመ ቃል ኪዳን ነው ማለት ነው ለራሱ። ቀድም እንዳልኳችሁ እዚህ ጋራ ቤት አልተከፈለ አንድ ነገር ቢሆን ቤቱ ይከፈላል። ቢታመም ቤቱ ይከፈላል ወይም ደግሞ ኢንካሙን ሪፕሌስ ሊያደርግ ይችላል እዳውን የሚከፍላል። እነዚህ የርሱን እጅ የርሱን ዳቦ የርሱን ከውጪ መምጣት እግሩን የሚጠብቁ ልጆችም እንደዚሁ ደግሞ አይራቡ ማለት ነው። ሶ በዚህ በፋይናንሻል ሊትረሲ ወር የውቀት ብልጭታ ማለት መቆምና ራስን ማየት ባጭሩ ስንት ብር ነው ማገኘው የት ነው ማወጣው ምንድን ነው ማደርገው አላስፈላጊ የሚባሉት ነገሮች የትኞቹ ናቸው ስማርት በሆነው የኦብጀክቲቭ ወይም ደግሞ ሜዥረብል በሆነ ፕላን ውስጥ ስንኖር ከተነስች ይሄ አንድ ሰው ከተነስቶ ቢለመድረስ እኮ በጣም ብዙ አቅጣጫዎችን መጠቀም ይችላል። በሰሜን ምስራቅ ሊሄድ ይችላል፣ በደቡብ ምስራቅ ሊሆን ይችላል፣ ዞሮ ሊሄድ ይችላል፣ ድልድይ ባለው መንገድ ላይ ሊሄድ ይችላል፣ ዋይንቶ ሊያቋርጥ ይችላል። እግዚአብሔር በነጻነት የፈጠረን ፍጥሯን ነን። ብዙ ነገሮች ብዙ መሰናክሎች ያንን እንዳንኖር ያደርጉናል እንጂ ትልቁ መሰናክል ግን በሚያስገርም ሁኔታ እኔ ለራሴ ራሴ ነኝ። ሌሎች ሰዎች ከሚያደርሱብኝ ፈተናና ችግር በላይ እኔ ራሴ ላይ ምፈጥረው ይበልጣል። እናንተስ? እውነት ነው። በጣም አይን ገላጭ ሆነ ነው መቼም ሁሉ ጊዜም አይን ገላጭ ያልሆነ ነገር ይዘን ወደ እናንተ አንመጣም። ይሄ ፋይናንሻል ሊትረሲ ማንዝ አሁን እንኳን ከዚህ ውስጥ ካለነው ውስጥ ገንዘብ ማጣት ብዙ ጊዜ አሜሪካን ሀገር ስንኖር ለትዳር ችግር ነው ወደ ዲቮርስ የሚያመራ ሆኖ ይታያል። ለጤና በጣም ችግር ሆኖ እናያለን። የባንክራፕሲ አንደኛው ምንጭ ሆኖ እናያለን። ባንክራፕሲ ተከትሎ ሲመጣ ደግሞ ክሬዲታችንን ጨርግዶት ይሄድና ወደፊት ያለው ህይወታችን እንዳይቀጥል የሚያደርግ ነገር ይዞብን ይመጣል ማለት ነውና ብዙ ካልቸራል ቼንጅ የሚያስፈልገው ኮሚኒቲ ውስጥ ነው ያለነው። ግን እኛ ስንቀበለው ስናምንበት ብቻ ነው ወደዛ ምን ሄደው እንጂ
ሰው ካልተቀበለ እብድ ነው እንኳን ብሎ የተባለውን ሰፈር የፈራውን ድንጋይ የሚወረውረውን ሰውዬ ወደ ሐኪም ጋር ይዘነው ብንሄድ ሐኪሙ ያ ሰው ካላመነ ተቀብሎ ወደሚቀጥለው ወደ መሻል ሊመራው የተለያዩ ጥገናዎች ከህክምና ሊያደርግለት የማይችልበት ሀገር ነው ያለ ነው። ባለቤቱ ፍቃድ ነጻነት ያለበት ሀገር ስለሆነ የባለቤቱ ፍቃድ ይጠይቃል ማለት ነው። ስለዚህ ካልቸራል ቼንጅን ደግሞ ስናያቸው ገንዘብ በቤተሰብ ዙሪያ ያለውን አጠቃቀም አሁን ማህደር እንዳለው ይሄ እንግዲህ አንድ ሰው ነው፣ ግን ቤተሰብ ካለው ቤተሰቡን እንዴት ነው መመካከር ስለ ገንዘብ ግልጽ የሆነ ነገር ሰው ፋይናንሻል ፕላነሩም ፋይናንሻል አድቫይዘሩም ጋር ሌሎችንም የቅርብ ጓደኞቹ ጋር ሄዶ ብዙ ነገር ስለ ገንዘብ ይነጋገራል፣ ግን በቤተሰብ ዙሪያሳ ለምንድን ነው everything is taken care of ተብሎ አጠገባችን ያለው ፓርትነር በሚሄድበት ጊዜ ሁሉ ነገር ክፍት ሆኖ ምን ይዘው ምን ጨብጠው የሚጠፋበት ሰዓት ሚስጥር መሆን የለበትም። ስለዚህ ሁሉ ነገር መነጋገር አለበትና ለራሳችን እውነተኛ መሆንን ራሱ በካልቸር ውስጥ መለማመድ ያለብን ነገር ነው። ሁሉ ነገር መደበቅ የሚደበቀውም የማይደበቀውም ስለሚደበቅ ሁኔታዎች ገፍትረው መጥተው ፊታችን ላይ አሁን መጥቻለሁ መደበቅ አትችልም አትችይም የሚለው ነገር ላይ ይመጣብናል ማለት ነው። ስለዚህ ኃላፊነታችንን ስናቅ እኛ ብቻችንን ነው ቤተሰቡ ዙሪያውን ነው እነዚህን ሁሉ ያስኳቸው ምን ይሆናሉ የሚለው የየቀኑ እንቅልፍ የሚያሳጣን ነገር ሊሆን ይገባል ማለት ነው። እና የኔ የምንለው ብሎ ላለው ደግሞ አሁን የኔ የምንለው ምንድን ነው ሲል ሁሉን ነገር ገልጾታል ማህደር። ብዙ ደዋዮቻችን እኔም ጋር ማህደርም ጋር የሚደውሉ የኔ የሚሉት ነገር ስለ 401k በጣም ብዙ ሰርፕራይድ አለው። እኔ እኮ 401k አለኝ ካምፓኒ እኮ ቴክር ያደረገኛል እንዴ ምን ማለት ነው እንዳንተ መሰልኩ እንዴ እንዳንቺ መሰልኩሽ እንዴ የሚባል ንግግር አለ። ስንት ነው ያ ከዛ ፐርሰንቴጅ ውስጥ ምንድን ነው ያለው? የኛ ምንለው ነገር አይደለም 100% ታክስ ወደ ላይ ይጨምራል ወይስ ይቀንሳል ብለን ስንል እኔ በግሌ እንደባለሙያ ይጨምራል የሚለውን አፌ ሞልቼ እናገራለሁ። ቁጥሩን ግን ማንንም ሰው እኔ ነኝ ያለ ሰው ሊነግራችሁ አይችልም። ግዜው ሲመጣ የምታወራረዱት ነገር ስለሆነ የኔ ነው ያላችሁት ነገር በኋላ ሃይ ፐርሰንቴጁ የደባላችን ወይም የፓርትነራችን ያሬስ ሆኖ ሊገኝ የሚችልበት ሁኔታ እንዳለ ሁሉ መጠርጠር ያስፈልጋል። ሌላው ይሄ ክሬዲት ስኮራችንን በሚመለከት የማናውቃቸው ነገሮች ሁሉ ክሬዲት ስኮራችን ላይ አሉ። ሰርፕራይዝ በሚያደርጉ ሁኔታ ፑል ተደርጎ ሲታይ ቶታሊ ማታውቁት በምን በአይደንቲቲ ቴፍት ምክንያት የገቡ ነገሮች እዛ ውስጥ አሉ። እነዛን ነገሮች በደብዳቤ መጻፍ ወይም ክሬዲት ክሊን የሚያደርጉ ሰዎች ተከፍሏቸው የሚያደርጉም ሊኖሩ ይችላሉ። ባመቻቹ መንገድ ግን ክሬዲታችሁን በየአመቱ እኔ ማውቀው ነው ወይስ እኔ ማላቀው ሰው ገብቷል እዚህ ቤት ብላችሁ ቼክ ማድረግ አለባችሁ። ምክንያቱም ለመኪና መግዛት ለሌላ ጉዳይም ለተለያዩ ለሶፋ ለምናም ብቻ ሳይሆን ቤተንም የሚያከል ትልቁን አሴት ብለን የምንለው በዚህ በአሜሪካን ሀገር የአሜሪካን ድሪም ተብሎ የሚባለውን ሁሉ ለመግዛት በመንፈልግበት ጊዜ ያልሆነ ነገር ካየን ድሪማችንን ሊያጨናግፈው ይችላል። ስለዚህ እነዚህ ነገሮች ይሄ ያለን ነገር ወሮንኪው የኔ ነው ወይ አይደለም ከዛ ውስጥ ይሄን ያህል እንኳን ቢሄድ ብላችሁ ትፈልጉ 30% 40% 50 የፈለጋችሁትን ፐርሰንቴጅ ኮንሰርቫቲቭ ሆናችሁ ገፋ አድርጋችሁ እንኳን ካልኩሌት አድርጋችሁ ይሄን ያህል ኔት ይኖረኛል የሚለው ነገር ነው እንቅልፍ ሊሰጠን የሚችለው። ስለዚህ ቤቶቻችንንም ምንም ነገር ስንገዛ ሁሌ ክሬዲታችን ስለሚያስፈልግ እነዚህ ነገሮች ሁሉ ከላይ እስከታች ያያያችሁ ማህደር ያለውንም አሁን እኔም ተቃቅሳቸው መጠበቅ ያለበት ነገር ነውና ጎል ደግሞ ልክሱ እንዳለው አንድ ሰው በቃ ዝም ብሎ የማይሆን ነገር ለመናገር ለምሳሌ ኒው ኢየር ሲመጣ ኒው ኢየርስ ሪዞሉሽናችን ነው ይልና አንድ ሰው በህይወት ዘመኑ ብዙ ታግሎ በራሱ ከውስጡ ስላልፈቀደ ያልሆነለት ነገር ግን በአፉ ለጓደኞቹ ይነግራል ለቤተሰቡ ይነግራል ተመልሶ ግን the next day ወይም ተመልሳ the next day እዛ ውስጥ ነች ያለችው። እነዚህ ነገሮች መጀመሪያ ለራሳችን እውነተኛነትን መልመድ በካልቸራችን ውስጥ ሜጀር የሆነው ነገር ነው። እሱን ከሰራን ብዙ ነገሮች ሊቃለሉ ይችላሉ። ቁልፉ እጃችን ላይ ነው ላለው አብሶሉትሊ እጃችን ላይ ነው ለኛ እኛ ነን ያለ ነው። በዚህ በፋይናንሻል ሰርቪስ ኢንዱስትሪ ነው ማህደርም ደፋ ቀና በመንልበት ጥበቃ ለማድረግ በመንፈልግበት ቦታ ቁልፉ እኛ ጋር መሆኑን እንረሳና ኢሞሽናል የሆነ ካልቸር ውስጥ ያለ ያይጠቅመናል ብለን ደሞ ይዘነው ወይም ደሞ ወደን ፈቅደን ስካልጣል ነው ድረስ የማያስፈልጉትን ነገሮች ልንላቀቅ አንችልም። ስለዚህ ቁልፉ እኛ ጋር መሆኑ ተረስቶ ያጎቴ ልጅ እኮ ስለሆነ ነው እንትናናና ይሁን ዲዘመዴ እኮ ነው እንትናናና ላያቸው እንደዛ ክራውድ ውስጥ እንዲሆኑ በዚህ ወጥቶ ብሎ መጨረሻ ላይ ግን የጠራቻቸው ክራውድ ውስጥ ያሉት ሰዎች ወይም ደግሞ እኔ ወይም ማህደር አይደለም ቤታችን ወይም የኔ እናት የኔን ቤት አይደለም የኔ አባት የኔን ቤት አይደለም የኔ ልጆች የኔን ቤት አይደለም ይሸፍኑት። ሁሉም የራሱ ታይም ስላለው ራሳችን ለራሳችን እንደሆነ ያለ ነው አውቀን ራሳችንን መጠበቅ ያስፈልገናል። ብዙ ሰው ስለ አንዳንድ ፋይናንሻል ሰርቪስ ፕሮዳክቶች ተመርተው ምን ሰጥበት ጊዜ እንደ አዳም ተውት ሰዎች አላችሁ
Number 1 እዳ አይደለም ያልተጠቀመጠ ዱቄት ባዶ ጎተራ አስቀምጣችሁ ጋግራችሁ ስለምትበሉት 3 ጊዜ ስለምትበሉት እህል አይደለም ማሰብ አትችሉም ባዶ ከሆነ ጎተራው ስለዚህ ይሄ ሪያሊስቲክ የሆነ ሎጂካል የሆነ አመለካከት ይፈልጋል ከሌለ ዛሬ ካላሰብንበት የሚሆን ነገር አይደለም ዛሬ ግን ስናስብበት አዲስ ብር አምጥተ እዚህ ጋር አስቀምጠ እዛ ጋር አስቀምጠኩ አይደለም ያለንበት ቦታ ሪቪው በሚደረግበት ጊዜ ትክክለኛ ነው አይደለም ወይም ደግሞ ትክክለኛም ሆኖ የተሻለ ሲኖር ይሆን ነበር እዚህ ጋር ካለው ብሎ ሪዳይሬክት የማድረግ ካንዱ ወደ አንዱ ቆንጥሮ ወይም እንዳለ አዙሮ የበለጠ ህይወታችንን ፍሬያማ አበባማ እንዲሆን እናደርግበት ነው እንጂ በአካባቢያችን ላይ እነዚህ ፕሮዳክቶች ባለማወቅ እንደሸቀጥ ስለሆነ የታዩት ያዘው እንጂ ከገባኩ አንዴ ከሄዳ አይመለስም እዚሁ ነው እንጂ ሳይቀጠል በቀጠል ነው እንጂ ዝም ብትለዋለ እንዴ ምንድነው መፍዘዝ የሚባል ንግግር ስለአለ እነዚህ እንደዚህ የሚሰሩ አይደሉም እነዚህ ነገሮች አንድ ሰው ይማራል ያውቀዋል ካለው ጋራኩ ማመዛዘን መተኛት መውጣት መግባት አለበት ለቤት ሰቡ ክብረት ለራሱ ክብረት ፍቅር ካለውኩ ተመማከር አለበት ያንን ነገር እነዛ ሰዎች ያ ዕቀታቸው ነው ፕሮፌሽናቸው ነው ብሎ አይደለም የሚያማክራቸው ይሄን ነገር አስቤ ነበር በወድቅ አብረን ነው የምንወድቅ በነሳ አብረን ነው የምንነሳው ካንድ አይምሮ ሁለት አይምሮ ይሻላል ብዬ ነው ዕቀቱን አግኝቻለሁ ዕቀቱን ብታገኝ አንቺ ከኔ ጋራ ትፈቅጃለሽ ወይ ትፈልጊያለሽ ወይ የሚጠቅመን ነገር ስለሆነ አንዴ ካወቀ ሰው ለመነጋገር ችግር የለውም ራሱ ከኪሱ ያመጣው ነገር አይደለም እነዚህ ነገሮች ባለሙያ ጋር መጥቶ ነው እኔ ጋር መጥቶ ማደር ጋር መጥቶ ሌላ ባለሙያ እንደዚህ አይነት ባለሙያ ጋር ሄዶ ይዞ የሚመጣው ነገር የማያውቀው ነገር ነው ለክ እንደ ሐኪም ማለት ነው ይሄ ነገር በኋላ ሽፍታው በዚህ በኩል የጀመረ በሙሉ ሰውነትን ሊወረው ይችላል በዚህ ጊዜ ውስጥ እንዲካላደረክ ብሎ ሲል አይ እሺ ሐኪሙ እንዲህ ብሎ ነበር ስታዳምጩ እንዴት ነው ነው ያልሰማሁት ነገር ካለ ብለው አብሮ ሄዶ ከሐኪሙ ጋራ ቃሉ መስማት ይቻላል ከሐኪሙ ውጭ ግን ሆኖ ሰውነቱ በሙሉ በሽፍታ እስኪወረድ ድረስ ቁጭ ብሎ መጠበቁ ግን በምንድነው የሚባለው ይሄ በትቢተኝነት ሊሆን አይችልም ስለዚህ የሰው ልጅ አንድ ነገር ቁጭ ብሎ ለመቀመጥና ለማዳመጥ ኢጎ መሰበር አለበት ትልልቅ የማይሆኑ ከማውንቴን በላይ ትልቅ የሆኑ ከተራራ በላይ ትልቅ ሆነው የተሸከምናቸው ነገሮች አሉ የተለያዩ ግን የተሳሳቱ ነገሮች ናቸው በአብዛኛው መሳሳታቸውን ምናቀው ደግሞ እንደዚህ ያሉ ነገሮችን ቀስመን ወንዲ ብለው ነበር አንዳንድ ጊዜ እኮ መጽሐፎችም ላይ ልናገላብጥ እንችላለን እስቲ ይሄንን የሚያሳይ ነገር አንዳንድ ነገር ስጡኝ ማለት ይቻላል ለመስጠት እኮ ኢንደስትሪው በጣም በጣም ሲበዛ ሃይሊ ሬጉሌትድ ይሆነ በጣም በጣም ይወጣለት ክላሲ ስለሆነ ሁሉ ነገር አዘጋጅቷል ለሚጠይቁ ሰዎች ስንጠይቅ ግን ይሰጠናል ወይ ነው ጥያቄው ምክንያቱም ብዙ ቦታ ጥያቄ መልስ የለውም ለምን ያጎቴ ልጅ ነው ያክስቴ ልጅ ነው እናቴ ናት አባቴ ነው ምናምን ግን at the end of the day honestly ስቴትመንታቸውን ከፍታችሁ እንላቸዋለን ስቴትመንታቸውን ይከፍታሉ የተባለውና ያሉ እጃቸው ላይ ያዙት ሌላ ነገር ነው even 401k ያላቸው በድርጅት ማኔጅ የሚደረገው ያ ነገር ቤት መጥቶ ስቴትመንቱን አይታችሁ ታቃላችሁ እኔ አይቼው አላቅም ግን ከገባው 5 አመት ነው 7 ነው 10 ነው ሲከፈት ግን ሲያዩት እነሱ ያስገቡትና ዛሬ ማርኬቱ ያስቀመጣቸው ቦታ ርቀቱ በጣም የተለያየ ነው የማን ገንዘብ ስለሆነ ነው እንደዚህ የምናደርገው እማናየው ዝም ያልነው ኒግሌክት የተደረገው ለምንድን ነው የሚለውን መልስ ያንዳንዳቹ ይሄ ወቅት ወይም ይሄ ወር especially financial literacy month ስለሆነ ነው እንጂ ባይሆንም የምንሰራባቸውና የምንጠብባቸው ነገሮች በሙሉ ለኛም ለቤተሰቦቻችን ነገ የሰው ፊት ከመአት ነገ ዝቅ ከመአለት ዛሬ ያለንበትን ሶስቴ መብላት መንፈልክ ሆነ ነገም ሶስቴ ሊያበሉን ይችላሉ ብሎ ቁጥሩን መደመር ነው እንጂ የሚያዋጣው ዝና ያላችሁ ሰዎች ያክስት ልጅ ያጎት ልጅ የድርጅት ሎጎ እነዚህ ሁሉ ነገሮች ምንም ግንኙነት የላቸውም ከዜሮ እስከ 9 ያለውን እየደመረን ያባዛ ያካፈለን እናመጣው ነገር ነው ስለዚህ ያንን ማለት ወዳለው ማደርዬ የኔን ፓርት አድ ካረኩ በኋላ ምትጨምርበት ነገር ካለ ወደ አንተ ልበልስና ከዛ በኋላ እንሰነባበታለን ማለት ነው ካድማጭ ተመልካቾቻችን ጋር thank you so much yetiye እንደው መጨመርና እንደ ስትረስ ማድረግ መፈልገው ነገር prioritize ማድረግ ነው ቀድም እንዳልነው ምን አለኝ ምን የለኝም inventory-ያችን ቤታችን checks እናደርግ ምንድነው የሌለን ምንድነው ወሳኝ ነገር በቃ የሚያንገበግበው ነገር የሚቀድመው ነገር ምንድነው አንዳንድ ጊዜ ጋሪውን እናስቀድማለን እና የአንገብጋቢውን ነገር እንተዋለን ግዴለሽ እንሆናለን ድንገት ነገሩ ሲፈጠር ግን በቃ ከተቀጣጠለ በኋላ ፍላንትናን እናስታውሳለን ሶ
ጊዜ ይመጣል ማለት ነው። አንፎርቹኔትሊ ጊዜ ሊቀደም የሚችል ነገር ነው። ነገር ግን አንፎርቹኔትሊ ጊዜ ሊቀደም የሚችል ነገር ነው ስንወስን ዛሬ። አንፎርቹኔትሊ ግን ካለፈ በኋላ የምንመልሰው ነገር ግን አይደለም። ሶ ለዚህ ትልቁ ነገር ፕራዮሪታይዝ ማድረግና በጊዜ መወሰን ማወቅ መጠየቅ እጅግ ወሳኝ ነገሮች ናቸው ማለት ነው። እጥየ በጣም ጥሩ። ምክንያቱም ይሄንን ካልክ እንደውም ከሚኒሶታ ደዋይ ነበሩና ቤተሰቦች አሏቸው የያዙት ፕሮዳክት እጅግ በጣም አሁን ካለው ነገር ጋር ስናስተያየው ለሚከፍሉት ገንዘብ ሁለት ተኩል እጥፍ ቤነፊት ማግኘት የሚችሉበት ነበርና ሰውየው ደንገጣሉ። ቤተሰብ አላቸው፣ ሚስትና ልጅ አላቸው፣ ሁለት ልጆችና ባለቤት አላቸው። ስለዚህ እነዚህ ነገሮች ያንኑ የሚከፍሉትን ነገር አራቱንም ሰዎች ጥሩ በሆነ ሁኔታ ተጠበቃቸውና ሰውየው እጅግ በጣም ነው የተደሰቱት። ሪዳይሬክት ማለት እሱ ነው። ሌላው ደግሞ ዛሬ በዚህ ሰዓት ላይ ቀጠሮ የነበራት ሰው ነበረች። እሷ ካንስል ስለሆነ ነው እኔና ማህደር ወደ ቅጃችን የገባ ነው ማለት ነውና ይቺ ሴት ቀጠሮ ነበራት። እጅግ በጣም በጉጉት የምትጠብቀው ነበረ። ጌሷት ነገ ዛሬ ሲባል የተባለው ታይም ሲል ማህደር አሁን ያስታወሰኝ ነገር ባለቤቷ ድንገተኛ ኢመርጀንሲ ነገር ሄዶ የነገሩን ደስ የማይል ነገር ነው ያለች። እጅግ በጣም ተጨንቃለች። ድምጿ ሁሉ የተርበተበተ ነገር ነው። ጭንቀት እንዳላት ያስታውቃል። ፈርስት ቲንግ ፈርስት ስለሆነ መጀመሪያ ባለቤትሽን ቴክ ኬር አድርጊ። ነገሮች እንግዲህ ያው ያለውን ሁኔታ አንቺ ካልም ዳውን ስታረጊ ኤኒ ታይም ቡክ ማድረግ ትችያለሽ አፖይንትመንትሽን ብዬ ነው ያልኳት። እና እነዚህ አይነት ነገሮች ለምሳሌ እግዚአብሔር ከክፉ ይጠብቀው ይሄንን ሰውዬ። ምንም እንደሆነ ምንም አላውቅም፣ እሷ ታውቃለች፣ ፈጣሪ ያውቃል፣ ሐኪሙ ያውቃል። እነዚህ ነገሮች ግን ቀላል ከሆኑ የመጀመሪያ ነገር የሚሆነው ራሱን መጠበቅ ነው። ዛሬ ላይ ግን አንዳንድ ጊዜ ሰዎች ሳናስበው ጧት ሲነሱ አልተነሱም ተብሎ የኔ የራሴ አክስቴ ባል ለምሳሌ ጧት ሲነሳ አልተነሳም ተባለ። እና እነዚህ ሰዎች ኦፍ ኮርስ ሀገር ቤት ያሉ ሰዎች ናቸው፣ እዚህ አይደለም። ግን እዚህ ሀገር ቢኖሩ ኖሮ እነዚህ ሰዎች ይሄ ሰው ጧት ሲነሳ አልተነሳም ተብሎ ምን ያህል ነገር ሊያጎድል እንደሚችል ማሰብ ያስፈልጋል። ኤግዘምትድ አይደለንም ደግሞ ከእንደዚህ አይነት ነገሮች። ስለዚህ ነገሮችን ዛሬ መደረግ ያለበትን ፈርስት ቲንግ ፈርስት፣ ፕራዮሪቲ ደግሞ በጣም ኢምፖርታንት ነገር ነው። እና ሁሌ በሰዓቱ የምናደርገው ነገር አያስቆጨንም፣ ሪግሬት ማድረግ የለም። ስለዚህ እነዚህ ሰዎች ሁለቱም በጣም ደስ ብሏቸው አንድ ትምህርት ወስደው አመዛዝነው ሾፕ አራውንድ አድርገው ዛሬ ደግሞ ቀጠሮ ይዘው አላውቅም፣ ሞር ጥያቄ ይሁን ወደ አፕሊኬሽን ይሁን አላውቅም። እኔ ዝግጁ ሆኜ እየጠበቅኩ ነበር። ግን ይሄ ሰው ካሁን በኋላ ቢመኘው ስለያገኘው ይችላል የሚለው ነገር ያሳስበኛል እኔ። ስለዚህ እነዚህ አይነት ነገሮች ማደር እንዳለው ኤቭሪ ሚኒት ኤንድ ሰከንድ ይሃፕን እያደረገ ነው። እኛ እዛ ውስጥ ነገ ተነጎዳ ልንካተት እንችላለን ወይ? አመጋገባችን እንዴት ነው? ክብደታችን እንዴት ነው? ጤንነታችን እንዴት ነው? የጭንቀት የምንሰራው የምንውልበት ብዙ ነገሮች አሉ በዛ ውስጥ የተካተቱና እነዛን ሁሉ ስንመዝን የተሸከመነው ነገር ከለታት አንድ ቀን በስቶ ሊሰብር የሚችል ከሆነ ከመሰበራችን በፊት ማግኘት ያለብንን ነገር በሙሉ ብንሰበር ሊጠግነን የሚችለው ከሸክም ብዛትም ሊሆን ይችላል። ሸክሙ ደግሞ የፋሚሊ ሪስፖንሲቢሊቲ ወይም ደግሞ ሌሎችም ነገሮች ሊኖሩ ይችላሉ እና ፊዚካሊም በስራም ሊሆን ይችላል እና እነዛን ሁሉ ነገሮች ዛሬ ላይ ቁጭ ብለን አስበን ጊዜ ሳንወስድ የምናስተካክላቸው ናቸው። እኛ በበኩላችን ለትምህርት ዋን ኦን ዋን እያንዳንዱ ነገር ፕራይቬሲ ስለሚፈልግ ዋን ኦን ዋን እያንዳንዱ ሰው በአክብሮት እና ያለምንም ጫና ያለምንም ነገር ኮሳ አረጋችሁ እየተማራችሁ እያሰላሰላችሁ በራሳችሁ ፔስ የምትራመዱበት ነው እንጂ ምን ትፈዛለ ያዘው እንጂ የነቀው እንጂ የሚባል ቋንቋ የለም። ኢንዱስትሪው እንደዛ ስላልሆነ የሚያስተናግደው እና እነዚህ ነገሮች ልብ ብላችሁ ወደ ራሳችሁ ወደ ቤተሰቦቻችሁ ሰልፍ ሪስፔክት ያለው ሰው ራሱን የሚወድ ሰው ቤተሰቡን የሚወዳል። መውደድ ከራስ ነው የሚጀምረው። ራሳችንን ስንወድ ሌሎችንም መውደድ ማዘንም የምንችል ሰዎች እንሆናለን ማለት ነው። ስለዚህ ከውስጣችን ያ ነገር ከሌለ የሚያልፍ የሚያገድመውን በሙሉ እንደ ዕቃ የምንቆጥር ከሆነ ችግር አለ ማለት ነው። ስለዚህ እነዛ ነገሮች ሊታዩ የሚገባቸው ናቸው። እንግዲህ ሁልጊዜም ስለምታዳምጡን ሼር ስለምታደርጉ ሁልጊዜ ምስጋናችን እጅግ በጣም የላቀ ነው። ያው ማህደርን ለሚፈልግ ሰው 2146228425 እንዲሁም በኢሜይሉ mahderbkl@gmail.com ልትልኩለት ትችላላችሁ። ወደ እኔም መደወል ለምትፈልጉ በ833-938-8448 መደወል ትችላላችሁ። info@yettifinancial.com ኢሜይሌ ነው። ዌብሳይቱ ውስጥ ገብታችሁ ደግሞ www.yettifinancial.com ወይም ደግሞ yettifinancial.info ብላችሁ ብትገቡ ሁለቱም ተመሳሳይ ናቸው። አንደኛው ኮንሰርቫቲቭ ነው፣ አንደኛው ደግሞ ኮንተምፖራሪ አይነት ነገር ነው እና ለሁሉም ሰው እንደየስሜቱ ይጠቀምበት ብዬ ነው። ነገር ግን yettifinancial.info ላይ ካላንደሬም ስላለ እናንተም በሚያመቻችሁ ጊዜ እዛ ጋር ገብታችሁ
አፖይንትመንት በሚትይዙበት ጊዜ በዛ በቀጠሮ ሰዓታችሁ ሰዓቱ ሲደርስ አስባችሁ መደወል አለባችሁ ያኔ እንገናኛለን ማለት ነው ማንኛውንም ጥያቄ በቤት ዙሪያ በፋይናንሻል ሰርቪስ ዙሪያ ሌሎችንም ደግሞ የኑሮ ተመክሮቻችንን ለመምከር ለጊዜም ዝግጁ ነን ብለን እንላለን እንግዲህ ሁላችሁም ባላችሁበት እግዚአብሔር ድሜና ጤና ሰላምና ፍቅርን አብስቶ እንዲሰጣችሁ የሁልጊዜው ምኞታችን ነው መልካም ጊዜ መልካም ቀን ይሁንላችሁ እሁድ ደግሞ እንገናኝ በዩቲዩብ ላይቭ እንዲሁም በፌስቡክ ላይቭ ላለው በሳምንት ሁለት ጊዜ ከማደርጋ ምንሰራው ፕሮግራም ስለሆነ በእንደዛ ጊዜ እስከምንገናኝ ድረስ ባላችሁበት እግዚአብሔር ድሜና ጤና ሰላምና ፍቅርን አብስቶ ይስጣችሁ መልካም ጊዜ ማደር መልካም ጊዜ ሁላችሁ ደህና ሁኑ